ይህ የዋዜማ ሬዲዮ ነው። ዋና አዘጋጁ አርጋው አሽኔ ነው። እኔም ሃኒ ሳለሞን እንድታደምጡን እንጋብዛለን። በቅርቡ በሀገራችን በነበረው የፖለቲካ ለመረጋጋት ዙሪያ የምዕራቡ ዓለም መገናኛ ብዙሃን ለጉዳዩ የሰጡት ሽፋን የአታይ ጉድለት ብሎም ሸፍጥ የሚታይበት ነው ሲሉ የሚከሱ ብዙዎች ናቸው። ስለምን የምዕራቡ መገናኛ ብዙሃን ለአፍሪካ ጉዳዮች የተዛባ አስተያየት ኖራቸው የሚለው ጉዳይ በአፍሪካና በቀረው ዓለም መካከል በነበረው የተካረረ የዘረኝነት ታሪክ ላይ የሚንተራስ መሆኑን መገመት አይከብድም። በስራት ከፈለኝ የሰሞኑን የሀገራችንና የምዕራቡ ዓለም ሚዲያዎች ውዝግብን ተመልክቶታል ያሬድ ቁምቢ ያቀርባል። አንድ አመት ብዙ ለውጦችን ያመጣል። ልክ ከ12 ወራት በፊት አብይ አህመድ የኖቤል ሰላም ሽልማት ተሸለሙ። በሚያደርጓቸው ማሻሻያዎች ያለምን ዲፕሎማቶችና ሚዲያዎችን ከፍ ያለ ግምት ወሰዱ። አሁን ግን የአፍሪካ ሁለተኛዋ ባለ ብዙ ህዝብ ሀገር በርስ በርስ ጦርነት ቋፍ ላይ ትገኛለች ይላል የእንግሊዙ ጋርዲያን ጋዜጣ በትግራይ ውጊያ በተጀመረ በአራተኛው ቀን የጻፈው ርዕስ አንቀጽ። የአሜሪካ ምርጫ ያለምን ትኩረት ሲስብ አብይ የጦር እርምጃ መውሰዳቸውንና ግጭቱ ሰቆቃ የሚያበዛ መሆኑን የጋዜጣው አቋም ይገልጻል። ርዕስ አንቀጹ የጠቅላይ ሚኒስትር አብይን ምስል አስታኮ ደግሞ አብይ 115 ሚሊዮን በሚሆናቸው ወገናቸው ላይ ቁማር እየተጫወቱ ነው የሚል አረፍተ ነገርም ይዟል። ዘጋርዲያን ይህ ርዕስ አንቀጽ በተጻፈ በ15ኛው ቀን ሌላ ርዕስ አንቀጽ ደግሞ አውጥቷል። ያለው ጊዜ አጭር መሆኑንና ብቸኛው መፍትሄ ፖለቲካዊ መሆኑን ማስመሮበታል። እውቁ የእንግሊዝ ጋዜጣ ግጭቱ ከተጀመረበት ጥቅምት 24 አንስቶ ኢትዮጵያን የተመለከቱ 42 ዘገባዎችን፣ ትንታኔዎችን፣ የግል አስተያየቶችን ጨምሮ የቪዲዮና የድምጽ ዝግጅቶችን አቀርቧል። ከዚህ ውስጥ ከሶስቱ በስተቀር ትኩረት ያደረጉት በትግራይ የነበረው ክስተትና ዘመቻን የተመለከቱ ናቸው። መፍቴው ፖለቲካዊ ነው የሚል አቋም የያዘው ጋዜጣው ካቀረባቸው 39 ጽሑፍና ዝግጅቶች 30 የሚሆኑትን የሰራው የሀገር መከላከያ ሰራዊት መቀሌ እስከገባበት ባሉት 24 ቀናት ውስጥ ነው። የፌደራል መንግስት መቀሌ ገባው አለ ብሎ ካቀረበው ዘገባ በኋላ በነበሩት 23 ቀናት የሰራቸው ዘገባዎች ቁጥር ግን 9 ብቻ ናቸው። የዘገባዎቹና ትንታኔዎቹ ትኩረት የኖቤል የሰላም ተሸላሚው መሪ ጦርነት ውስጥ ገቡ የሚለው ታሪክ ተደጋጋሚ ትኩረት አግኝቷል። የሰባዊ እርዳታ ማቅረብ አለመቻሉ፣ ጦርነቱ አንበጣን ለመከላከል አለመመቸቱ፣ የቀጠናዊ ቀውስ ስጋትና የስደተኞች ጉዳይን የመሰሉት ሌሎቹ የትኩረት መስመሮች ናቸው። ሌላኛው የብሪታንያ መገናኛ ብዙሃን የሆነው ቢቢሲ መንግስት የህግ ማስከበርና የህልውና ዘመቻ ሲል የሰየመውን ዘመቻ የትግራይ ቀውስ የሚል ርዕስ በመስጠት በጉዳዩ ላይ ለሚሰራቸው ዘገባዎች ዝምድናን ፈጥሯል። ጣቢያው በመቶዎች ከሚቆጠሩት የድረ ገጽ ዘገባዎች በተጨማሪ በቴሌቪዥን በሚቀርቡ ሃርድ ቶክን በመሰሉ ሰፊ ትኩረት ለግጭቱ ሰጥቷል። ሮይተርስ በተመሳሳይ በመቶዎች የሚቆጠሩ ዘገባዎችን አውጥቷል። የዜና አውታሩ የቀድሞውን የትግራይ ክልል ምክትል ርዕሰ መስተዳደር ወገን ታሪክ በአጭር ጽሑፍ መልእክት በመቀበልም ብዙ ዘገባዎችን ሰርቷል። የዓለም ሚዲያዎችን ትኩረት የሳበው ውጊያው በጎግል መፈለጊያ የትግራይ ግጭት ወይም ትግራይ ኮንፍሊክት ብሎ የሚፈልግ ሰው ከ6.7 ሚሊዮን በላይ የፍለጋ ውጤቶችን ማግኘት ይችላል። ቢቢሲ እንደሰጠው አይነት ርዕስ የትግራይ ቀውስ ወይም ትግራይ ክራይሲስ ብሎ የሚፈልግ ደግሞ ከ5.6 ሚሊዮን በላይ ውጤቶችን ማግኘት ይችላል። የብዙዎቹ የምዕራብ ሀገራት ዘገባዎች ጥራትና ታማኝነት ግን ብዙ ጥያቄን አስነስቷል። ጥያቄውን ካነሱት መሃል አንዱ የሆነው የአዲስ ዘይቤ ድረገጽ ማኔጂንግ ኤዲተር የሆነው አቤል ዋበላ ነው። አቤል የሚመራት አዲስ ዘይቤ በእንግሊዝኛ ቋንቋ ባወጣቸው ርዕስ አንቀጽ የምዕራብ ሀገር ሚዲያዎችና ሌሎች ተዋናዮች የትግራይ ግጭት የክፉ ገጸ ባህሪ ሚና መጫወታቸውን ጽፋለች። ዋዜማ አስተያየቱን የጠየቀችው የቀድሞ የዞን 9 ጸሐፊ በግጭቱ የምዕራብ ሀገራት ሚዲያዎች አድሏዊ እንደነበሩ ይገልጻል። እንደሚታወቀው በፊትም ከነበረው የመንግስት ልምድ በኋላም ሪፎርም ከሄደ በኋላም መረጃዎች ለህዝብ አቬለብል የሚሆኑበት ሂደት በጣም ስቲል አሁንም በጣም ብዙ ይቀረዋል። በቅርቡም ትግራይ ውስጥ በነበረው ኮንፍሊክት መረጃ የምናገኝበት እድል በጣም ጠባብ ስለነበር በመንግስት በኩልም የሚደርሰው መረጃ በአንድ ሳይት በኩል ስለሆነ ኢንተርናሽናል ሚዲያዎች ያንን ክፍተት ለመሙላት የስኪልም የሪሶርስም የተሻለ አቅም ስለነበራቸው የተለያየ መረጃ ሲያደርሱ ነበር። ግን በአጠቃላይ አብዛኛው እንትናቸው ዋን ሳይድድ የሆነ አንዳንዱ እንደውም ጭራሽ ስፖንሰር የተደረገ በሚመስል መልኩ እንደ ገለልተኛ ሚዲያ ሳይሆን እንደ ፕሮፓጋንዳ አውትሌት ሆኖ ሲያገለግሉ ነበር። በተለይ በትግራይ ሪጅናል ጋቨርንመንት በፊቱ በሱ በኩል ያሉት ሳይዶች ሲወጡ በጣም ዋን ሳይድድ የሆኑ ኢቲካሊ በጣም ግምት ውስጥ
የሚያስገቡ በጣም ብዙ ሪፖርቶች ነበሩ። ሚዲያዎችም ብቻ ሳይሆኑ ሌሎችም በሰብአዊ መብት መናገር ነፃነት ዙሪያ የሚሰሩ ድርጅቶች የሚያወጧቸው ሪፖርቶችም ልክ እንደዚህ የተሰራተ አንድ ወገንን ብቻ እንትን ያደረገ አንዳንዴ ምንም መሬት ላይ ካለው ሁኔታ ጋር ፍጹም የተቃረነ ሪፖርቲንግ እና የአድቮኬሲ ስራ ሲሰሩ ነበር። መገናኛ ብዙሃኑ አተራረካቸውና ይዘታቸው የመቀራረብ አዝማሚያ ያሳይተዋል። ጦርነቱ በተጀመረ የመጀመሪያዎቹ ቀናት የአፍሪካ ቀንድ ቀጠና ከባድ ቀውስ እንደገጠመው በተደጋጋሚ ተጽፏል። በውጊያ የኃይል ሚዛን ለህዋ ጦርነት ተለቅ ያለ ስፍራ የሰጡት ሚዲያዎቹ ያለ ድርድር የሚቋጭ ነገር እንደሌለ ሲወተውቱ ነበር። የእንግሊዙ ፋይናንሻል ታይምስ ጋዜጣ እስከ መጨረሻው መዋጋት ያውቁበታል ሲል በሰጠውና ከግጭቱ መጀመር ከ10 ቀናት በኋላ ባወጣው ዘገባው የማጽያኑ ጦር በብዛት በትጥቅና በውጊያ ብቃት ላቅ ያለ መሆኑን አተቷል። ሌሎች መገናኛ ብዙሃንም ይህንን አስተጋብተዋል። ብዙዎቹ አውታሮች ከ250,000 በላይ የሆነው የህዋ ሰራዊት በአውደ ውጊያ የተፈተነ ወይም ባትል ሃርደንድ የሆነ እንደሆነ በተመሳሳይ ቅኝት ታስፍረዋል። በዚህ ብቃት ላይ የመልካ ምድሩ ፈታኝነት ሲጨመር ጦርነቱ የዋዛ እንደማይሆን ለማስረዳት ሞክረዋል። ከዚህ ውጭ የማንነት ግጭት እንደሚያሰጋና የእርስ በርስ ጦርነት ዋናው ስጋት መሆኑን ደጋግመው አቅርበዋል። ዘኢኮኖሚስት፣ ቢቢሲ፣ ጋርዲያን እና ፎሬን ፖሊሲ የእርስ በርስ ጦርነት ለምን ያሰጋል በሚል ሀተታዎችን አቅርበዋል። በዓለም አቀፍ ግንኙነት ላይ በስፋት የሚሰራው ፎሬን ፖሊሲም ነገርየውን ከዩጎዝላቪያ ጋር ለማነጻጸር ሞክሯል። ከዚህ ጎን ለጎን የሰብአዊ ቀውስና የስደት ጉዳይም የአጀንዳውን ገጾች የተቆጣጠሩ ናቸው። ቀን የገፋ መሬት ያለው ጉዳይ ሲቀያየር ግን የዘገባዎቹ መጠን በቁጥር እያነሱና በውጊያ የተፈተኑ አማጽያንን ከማርነቅ የደረሰውን ጉዳት ወደ መዘገብ ተጉዘዋል። በእነዚህ ዘገባዎች መሃል ታዲያ የተንታኞችና የተቋማት ቦታ ቀላል አልነበረም። ስማቸው ተደጋግሞ የሚነሱ በተንታኝነት የቀረቡ የውጭ ዜጎች ሐሳባቸውን ያለማቀፉ ማህበረሰብ ሐሳብ ለማድረግ ብዙ ሰርተዋል። አቤል ዋበላ ስለ ተዋናዮቹ እንዲህ ይላል። የተለያዩ የግል ፍላጎት ያላቸው በኢትዮጵያ ጉዳይ ላይ የተለያየ ትንታኔ የሚሰጡ ሰዎች የሚዲያ ስፔሱን ተቆጣጥረውት ነበር። እነዛ ሰዎች ባልታወቀ ምክንያት በጣም ዋን ሳይድድ የሆነ ስቶሪ እያሰራጩ ነበር። እነዛ ሰዎች ያንን ያደረጉበት ምክንያት አይታወቅም። የተለያዩ ሩመሮች አሉ። የሚከፈላቸው ናቸው ለማለት የሚያስደፍር ብዙ ትሎች ይደረጉ ነበር። ያ ነው በዋናነት ችግር የነበረው። ሌላ በኢንተርናሽናል ይሄ አድቮኬሲ ላይ ያለው የሰዓት ግንዛቤ በኛ ሚኒስትሪ ለማንሳት የሞከርነው ነገር ምንድን ነው? ያው መንግስት፣ በተለይ ማዕከላዊ መንግስት ስልጣን የሚይዘው አካል መብት የመጣስ እድሉ ሰፊ ነው ተብሎ ስለሚታሰብ ብዙ ጊዜ በተጠቃው ሳይድ ለመቆም የሚሞከር ሙከራ አለ። እኔ እሱም በፐርሰናል ይህን ያላምንበትም፣ ግን በአድቮኬሲ ዙሪያ ያሉ እንትኖች ትንሿን ነገር በማጮህ ነው መንግስትን አካውንተብል ማድረግ የሚቻለው ተብሎ ስለሚታመን ያም አስተዋጽኦ ያደረገ ይመስለኛል። ከዛ በኩል የሚነሱ ነገሮችን ፌዴራል መንግስት ክልል እንደወረረ ተደርጎ ስለተሳለ ያም አስተዋጽኦ አድርጓል። ሁለተኛ ደግሞ የእነዚህ ኢንዲፔንደንት አናሊስት ምን በሚል ሰበብ፣ ነገር ግን ፈጽሞ በአንድ ወገን የሆነ ጭራሽ ልክ እንደ ፒያር ሰው ሆነው እየሰሩ ነበር። አሁንም ድረስ አንዳንድ ተጨማሪ እንደዚህ አይነት ዲስኢንፎርሜሽን መረጃዎችን በመልቀቅ ላይ ናቸው። የምዕራብ ሀገራት ሚዲያዎች በአፍሪካ አድሎ አላቸው የሚል ትችት መስማት አዲስ ነገር አይደለም። የቀደመው ችግር ትኩረት መንፈግና ንቀት ናቸው። ዳንኤል ሜዛና የተባሉ አጥኚ በሃርቫርድ ዩኒቨርሲቲ የአፍሪካ ሶሳይቲስ የጥናት መድብል ላይ ባሰፈሩት ጥናት እንደሚያስቀምጡት በ1990ዎቹ ኤቢሲ፣ ኤንቢሲ እና ሲቢኤስ የቴሌቪዥን ጣቢያዎች በአፍሪካ ምድር መጥተው የቀረጹት ዝግጅት ጣቢያቸው ካስተላለፈው ዝግጅት ከ2% የማይበልጥ ነበር። በተመሳሳይ ጊዜ በጣሊያን ሚዲያዎች ለአፍሪካ የነበረው ሽፋን 1% እንኳን የማይሞላ ሆኖ ተመዝግቧል። ትኩረት መንፈጉ አፍሪካ ገቢ አታመጣም ከሚልና ለህዝቧና ባህሏ ካለ ቅኝ ግዛት ከወለደው ንቀት የሚመነጭ መሆኑን ሜዛና ያብራራሉ። ሌላኛው ችግር ቀውስ መረጣ ነው። ስለ አፍሪካ የሚዘገብም ሆነ የሚመረጠው ግጭት፣ ረሃብና የመንግስት ለውጥ ነው። ፓትሪካ ጋቴራ የተባሉ ጸሐፊ በአልጀዚራ ድረገጽ ላይ ባቀረቡት መጣጥፍ በአሜሪካ ሚዲያዎች የሚታየውን መረጣ ያነሳሉ። በ2010 በአሜሪካ የሚገኙ 10 ተነባቢ ጋዜጦች በወቅቱ ስለታየው የአፍሪካ ኢኮኖሚ እድገት ይልቅ በአፍሪካ ድህነት ላይ የሚያትሙት ዘገባና ትንታኔ በ50 እጥፍ የሚበልጥ ነው።
አማዱ ሳይ የተባሉ የብሮኪንግስ ተቋም የአፍሪካ እድገት አማካሪ በበኩላቸው የምዕራብ አፍሪካ መሪዎች የሩዋንዳውን እልቂት የዘገቡበት መጠን ከፍተኛ ሆኖ እንደተመዘገበ ያሰፍራሉ። አማዱ ሳይ ይህን ትኩረት የመንፈግ የመረጣና የንቀት ዘገባ በተለየ መንገድ ያስኬደው የቻይና በአፍሪካ ሁለንተናዊ ህይወት መግባት ነው። ብዙዎች የምዕራብ ሀገራት ሚዲያዎችም እንደ አውሮፓና ቆጣጣር ከ2005 በኋላ ለአፍሪካ ከፍተኛ ትኩረት መስጠት ጀምረዋል። በዎል ስትሪት ጆርናል፣ ኢኮኖሚስትና በኒውዮርክ ታይምስ ላይ በተካሄደ ጥናት ይህ ውጤት መታየት ችሏል። በ2005 የተካሄደው የቻይና አፍሪካ የትብብር ጉባኤ ለዚህ ዋና ምክንያትም ሆኖ ተጠቅሷል። አፍሪካን ስንረሳት ቻይና በሚገባ አስተዋወሰቻት ያሉት የምዕራብ ሀገራት የዜና አውታሮች ለዘገባ ርብርባቸው አጣጣፉት። ዋሽንግተን ፖስት በትዊተር ላይ የነበረውን የህዋት ደጋፊው ዘመቻ ላይ ከሰራውና ቢቢሲ በአሰተኛ የጦርነት ዜናዎች ላይ ከሰራው ዘገባ በስተቀር በአማጽያኑ ከደረሰ ጉዳት ይልቅ በፌደራሉ መንግስት ጠፍቶ ይሆን ወይ የሚለው ነገር ትኩረታቸውን የበለጠ ስቧል። አቤል ከዚህ ምን እንማር የሚለውን ጥያቄ መልሳል። መንግስት ቦልድሊ ይወጡ ኢንተርቬንሽኑን በአገር ጉዳይ ላይ የሚሰሩ እንደዚህ ሸፍት የሚመስሉ ዜናዎችን ፍለት ማውገዝ ችሏል። ያ በጣም አፕሪሼት የሚደረግ ነገር ነው። እንደ ሀገር እንትን የሆነ ባናና ካንትሪ ሪፐብሊክ እንደሚባለው ማለት ገብቶ የሚያወካበት ሀገር እንዳልሆነ የ110 ሚሊዮን ህዝብ ትልቅ ታሪክ ያላት ትልቅ የሀገረ መንግስትነት ታሪክ ያላት ትልቅ ሀገር እንደሆነች ሁሉም እንዲረዳ የማድረግ ኃላፊነት በመንግስት በኩል አለ። ግን ያንን አድርጎ መቆም የለበትም ብዬ አስባለሁ። አክሰስ ኢንፎርሜሽን አሁንም በጣም በጣም ቬሪ ባድ ነው። በተለይ አዲሱ እንትን አስተዳደር ከመጣ በኋላ ኢቭን የመንግስትን ኢንተረስት በዚህ በአባይም በሌሎችም ጉዳዮች ላይ ሪፖርተሮች ኤዲተሮች መረጃ በሚፈልጉበት ጊዜ ብዙ ችግር ነው የሚያጋጥማቸው። ስለዚህ መንግስት ይህን የብሔራዊ ጥቅም የሀገርን ብሔራዊ ጥቅም ከማስጠበቅ አንጻር አክሰስ ኢንፎርሜሽን በጣም በተለይ ለሎካል ሚዲያ ማገዝ አለበት። የሀገር ውስጥ ሚዲያዎችም ከዚህ መማር ያለባቸው ነገር የኢትዮጵያን ማህበረሰብ በደንብ በትጋትና በደንብ ይሄ የሚዲያ ሮላቸውን ሳይለቁ ባላንስድ መሆናቸውንም ሳይለቁ አግሬሲቭሊ ያለባቸው ሚሽን ትልቅ እንደሆነ መገንዘብ ይችሉ ይመስለኛል። ከዚህ ጋርዲያን እንዳለው በአንድ አመት ጊዜ ውስጥ ብዙ ነገሮች ተለዋውጠዋል። በአንድ አመት ብቻ ሳይሆን በአንድ ወር ጊዜ ውስጥም ብዙ ለውጦች ታይተዋል።